كولر كم بحالا هوني توش بتأمل يتبابا سويدوت يتدار متى ساساتا نبلا بروت ألا ما أنت ودوا الله ألا ده رو كومنت كارانة وسنكو بناو موتيفيشن دارو ያንዳን ዳችን አዲስ ቀን ለመጀመር ከንቀልፋችን የምንነቃበት ማለዳ ያ ከፈጣሪያችን የተቀበልነው አዲስ ስጦታ ደረሰ ሰዓቱ ፈጥኖ የሚያረጋጋ ይሄው መዳኒቱ የጭንቀት ሞሪንጋ ላንቺም ራስሽ ጠጪ ለሰዎችም ስጪ አንቂ አንደበቶችን እስኪ በቃሽ አይተሽ ሊንኩን ሼር ካላረክሽ እውነት ልሻለሁ አንቺ ምቀኛለሽ مقصود بالالو يا منغس سراتنيا ني فيديو لنا ناتك مبراتوچو انانت انغرو ني فيديو جمرالنا امسكنال تباركولي ማንን በል መቅሱድ ባላለሁ መቅሱድ ከየት የመጣኸው ከዚሁ ከአዲስ አበባ የስም ትርጉም ምንድነው አላማ ማለት ነው አረብኛ ነው አረብኛ ነው መቅሱድ ይኖራችሁላችሁ አሜን መልካም ድል አመሰግናለሁ በፍጹም እንዳትቆም ይህ የ9 አመት ታዳጊ ታሪክ ነው ፍጹም ባለመሆኑ ላይ ፍጹም የሆነ ህፃን ታሪክ የስኬት መንገዱ ተደጋጋሚ ጥረት እንቅስቃሴ ነው ብሎ የሚያምን ህፃን ታሪክ ታሪኩ እንደዚህ ነው በልጅነቱ በደረሰበት አደጋ ለወራት በሰመመን ውስጥ ሆኖ ጥቁር አንበሳ ሆስፒታል ውስጥ ተኝቷል ሐኪሞች የሚያደርጉት ግራ ገብቷቸው ቤተሰቦች ከዛሬ ነገ ሞተ ብለው ጋቢ አጥበው መቃብር ምሰው የሞቱን ዜና ይጣባበቃሉ ከብዙ የህክምና እርዳታ በኋላ ከሰመመኑ ነቃ ከሰማም ከነቃ በኋላ በጀሶ እግሩና ወገቡ ታስሮ ህክምናውን በቤት ሆኖ እንዲከታተል ተወስኖ ሐኪሞች ወደ ቤቱ ላኩት አልጋ ላይ ተኝቶ ይውላል ቤተሰቦቹ የለት ኑሯቸውን ለማስቸነፍ አልጋ ላይ ተተውት ወደ ስራቸው ሄዳሉ ከለታት ባንዱ ቀን ረጅም መኝታ ሰለቸውና ካልጋው ላይ መነሳት እንዳለበት ወሰነ መወሰን ብቻ አይደለም መንገድ ፈለገ ይሄን መንገድ ሲፈልግ ካልጋው ጠርዝ ላይ ተቀመጠ አጥር ያለ ጣውላ አገኘ እሱን ጣውላ እንደምንም ተደግፎ ግድግዳ እየታከከ ቆመ መቆም ብቻ አይደለም ጥቂት ተንቀሳቀሰ በንቅስቃሴ አላበቃም ቀስ ብሎ የቤቱን በር ከፈተ በሩን ከፍቶ እንደወጣ ከጎረቤት የምትመለከተው ሴት ለወራት መተኛቱን ታውቅ ነበርና እንዳትወድቅ ስትል ጮህችበት ቶድ ካለ ተጠንቀቀ አላለችው ወስና እንደማይችል እንደማይሆንለት ነገረችው አልሰማትም እንቅስቃሴውን ቀጠለ ጥቂት በራሱ ጥረት መንቀሳቀሱን ስትመለከት ከዘራ አምጥታ ድጋፍ ሆኖ ዘንድ ሰጠችው አንዴ በከዘራ ሌላ ጊዜ በክራንች እየወደቀ እየተነሳ መንቀሳቀሱን ቀጠለ ሲወድቅ ሲነሳ ከቀናት በኋላ ራሱን ችሎ መራመድ መሄድ ቻለ ያ የ9 አመት ህፃን ተምሮ ስራ ይዞ አገሩን በእግሩ በመኪና በባቡር በፕሌን በመንቀሳቀስ ብዙ አገልግሏል ያ ህፃን ዛሬ ከፊል ለፍታችሁ የምትመለከቱት መቅሱድ ነው ወዳጃችን በዚህ በፍጥነት በሚሮት በሚንቀሳቀስ ዓለም ውስጥ ለምን ትቆማለህ? በመጀመሪያ ወላጆች ይወልዱሃል። አንተ ከወደቅክበት ራስን ችለ መነሳት ስትጀምር አንተ ራስን ትወልዳለህ። በፍጹም እንዳትቆም። መሮጥ ከቻልክ ሩጥ። ያንን ማድረግ ባትችል እንኳን ተራመድ። እሱን ማድረግ ባትችል በእንፍቅቅም ቢሆን ሂድ። ብቻ ግን እንዳትቆም እንዳትተኛ። ሰላማችሁ ይብዛ። አመሰግናለሁ።
ዋው መቅሱድ ዋው መቅሱድ ዋው ኢትዮጵያ እንደዚህ አይነት ድምጽ ትፈልጋለች በቃ ከምንም አይነት ፈተና ማቆማቸው አይበገሬዎች እጅ ማይሰጡ ይሄ የሚነገረው ነገር በሙሉ በህይወታቸው የኖሩ ሰዎች ትልቅ መጻፍነት ትልቅ አነቃቂነ ዛሬ ሚሊዮኖችን እንዳነቃቃ አምናለሁኝ በጣም የሚገርመው ታሪኩን ስትጀምረው ከዚህ በፊት የሰማናቸው ያደመጥናቸው ያነበብናቸውን ታሪክ ምትደግምልኝ መስሎኝ ነበር አቴንሽኔን መሳብ ጀመርኩ ጥቁር አንበሳ ሆስፒታል ስትጀምሮ ነው ጭራሽ ደግሞ እኔ ነኝ ስትል ሞራስ ደነከኝ አመሰግናለሁ አንተ ለብዙዎቹ አነቃቂ ብቻ ሳትሆን ምሳሌም ነህ ያካል ጉዳት ሳይገድብ አምሮህን መንፈስን ይዘ ስትጠርቆ ነው ስትታገልቆ ነው ብዙ ሰዎች ሰውነት ይመስላቸዋል ብዙ ሰዎች ሰውነት አይደለም ሰውነታችን ከኛነታችን ከመንፈሳችን ጋር ሲወዳደር 0.001 ነው የሰው ልጅ መንፈሱ ሲያምን ምንም ነገር ማድረግ እንደሚችል ባታወራ እንኳን እዚህ ቦታ ደፍረ መምጣት በጣም በቂ ነው ሁሉም ሰው በራሱ ያሸነፈው ድል አለ ሁሉም ሰው ግን መሸጥ አይችልም ለሌላ ሰው ማስተላለፍ አይችልም እና ይሄን ነገር አንተ ጋር በጣም አይቻለው ኢንስፓየርድ ሆኛለሁ አመሰግናለሁ በጣም ብዙ ሰዎች ተስፋተው ነው በባዶ ሜዳ ጦር ተቁጭ ብሏል አንተ ግን አይታ በጣም ብዙ አስተማሪ የምትሆን ሰው ነህና በጣም ነው ያስደነከኝ ለሚሊዮኖች ምሳሌ ነህ አመሰግናለሁ ኤልዲዬ አመሰግናለሁ አሁን ወደ ነጥብ ነው የምንገባው ነጥቡን ደግሞ እናያለን ኤልዳና አነቃቅተኝ ፕራክቲካሊ አነቃቅተኛ ታዲያ እመተኛትም አልችልም ይሄን ሰምቶ እኔንም ሚሊየንስ ታይም አነቃቅተኛል መልካም እድል ነው አቦ ሰላማችሁ ይብዛ በጣም አመሰግናለሁ ተባረኩ ከዛ ታብዳለህ በፍቅር ታጥዝናታለህ ማን ይደፈው ምግብ መብላት ትፈልጋለህ ብሮ ብሮ ቆመ ትቀራለህ ይከባር መልስናት አሽ የመጀመሪያው ወጣች ብሮ ነው ዛሬ ብሮ አዎ ማን ይገርማችሁ ነገር ብሮ እንደዚህ ነው ታውቁ ባንዲሽ ይዋት ነው ወክ ታ ይሄ በዚህ ጋር ነጭ ቡታ ነው ነው ቡና ሞቲቬሽን ያደረገው ነው ረረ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 
እንዴ ሲደረግ ድሮ ጮት የለውም እኛ ሰፈር ነው ምልክ 40 ምንጭ እዛ 14ኛ ቤት ጋር ሲወቀጥ የነማን ቤት ወቀጣ እንደሆነ ታቃለህ አንዱ ሰው ካንዱ ሰው ጋር ቡና ሚጠራራለ ማይጠራራለ ታቃለህ ስለዚህ አሁን የኛ ቤት ከሆነ ታቃለህ ከረክ ሲጠራ ዛሬ እየተወቀጠ ነው ሰይ ትላለች እናቴ ይጠሩኛል ካልጠሯት ጉር ነው ይታወቃ አሁንማ ምን ጮቱ ራሱ አሁን እዚህ እንደሚወቀጥ ማን ይሰማል መኪናው ይሄዳል ጮቱ ሙዚቃው ምኑ ማሽን ነው በዛ ላይ ማሽን ላይ ብርድ ልብስ ታልቀረው ነው ይፈጨው አከራው እንደሰማለው ይችነጭ ነገሯን እንደዚህ አሽተ ብታሸታት በጣም መጥፎ ጠረን ያለው እሷ ተሳስታ ከገባች የቡና እንትን ያለው አሮማ ምን ነው ያኔ የነበረው የቡና ጣዕም ያኔ የነበረው ቀታቸው ይገርመኛል ከቆሉ በኋላ ያወጡታል ዴን ነጭ ነጭን ይለቅማሉ ወዲያው ነው የሚወቀጠው ተወቅቶ የተጠጣና ዱቄቱ ዝም ብለህ ብትጠጣው ይለያያል ማለት ነው
ቅዱስ ጽጌ ባላለው የ11ኛ ክፍል ተማሪ ነኝ። ከየት ነው የመጣኸው? እኔ የምማረው ገላን የወንዶች አዳሪ ትምህርት ቤት ነው። የንግግር ሀርስ ምንድን ነው? ለትንሣኤ ተነስ ይላል። የፈተና መብዛት፣ የሰው ወሬ መንዛት፣ ፍርሃት ይሉኝታ፣ አጉል አሉባልታ፣ የህልምህን ጉዞ ባጭሩ ሊያስቀሩ፣ በመንገድህ ዙሪያ ትልቅ ድር ቢያደሩ፣ ዞረ ሳታያቸው ገስግስ ወደ ዓላማህ፣ ፍሬቢስ ወሬያቸው ላፍታ እንዳይሰማህ፣ አይዞ ሁሉ ይሆናል እንደምትመኘው፣ ህማማት አልፎ ነው ትንሣኤ የሚገኘው። በጽናት ስታልፈው ሁሉንም በትዕግሥት፣ ከችግርህ ጀርባ ከፈተናህ ማግስት፣ ትልቅ ትንሣኤ አለ በጥፍ የሚክስህ፣ ከምኞትህ ዙፋን ገስግሶ የሚያደርስህ። የፊቱን እያሰብክ ውደቅ ትነሳለህ፣ እንቅፋቱን አልፈህ ተጓዝ ትደርሳለህ። ብቻ ግን እንዳትቆም ከምኞትህ ዓለም፣ የህሊና እንጂ የመንገድ ዝግ የለም። ቦግ ብለህ አብራ ደምቀህ አሳያቸው፣ መቻልህን ሲያዩ ደም ይልበስ አይናቸው። በውድቀትህ ቅጽበት ሲሳለቁ የኖሩ አንተ ቀና ስትል አፍረው ያቀርቅሩ። ሲያሻህ እንደ ጌታ ሲያሻህ እንደ ሎሌ፣ ከጀግኖቹ ተርታ ስያሜህን ስቀል፣ ስኬትን የሚያክል ኬት ይመጣል በቀል። አመሰግናለሁ። ገጣሚ ነህ ማለት ነው? ግጥም ትገጥማለህ? አዎ ግጥም እገጥማለሁ። እና በግጥም ላርገው ብዬ ነው ለየት ለማድረግ፣ በግጥም ላርገው ብዬ ነው ይሄን እዚህ። በጣም በጣም ቆንጆ ነው። ግን እኔ አሁን ይሄንን ነገር የትፈልጊዋለሽ ብትለኝ ከአንቂ አንደበቶች ይልቅ የስነ ግጥም ምሽት ላይ አንድ አነቃቂ ሊያወራቸው የሚችላቸውን ነገሮች በግጥም ነው ያረከው። ውጪስ የተሻለ ነው። ስታነብ በጣም ደስ ይላል። አንተ ነው የጻፍከው? ከውስጥ ነው የሚወጣው። ውጪስ ጉድ። ትንሽ ቅር ያለኝ ነገር ምንድን ነው? አንተ ሲሳካል አይናቸው ደም ምናምን፣ እሱ ነገር ትንሽ ቅር አሰኝቶኛል። ምክንያቱም እነዛ ሰዎች ወደኋላ የሚጎትቱን ስላልነቁ ነው። እነሱን ሪቬንጅ የምናደርግ ከሆነ እኛ ራሳችን እንጎዳለን። ሰው እየተሰቃየ ነው። በእኔ ስኬት ሰው ሲሰቃይ ኢንተርናል ይጎዳኛል። ከዛ በተረፈ ሀሳቦቹ በጣም አሪፍ ናቸው። ከስኬት በስተቀር ሌላ በቀል የለም ይላል። ዛሬ ወደፊት የምራመደው ከራሴ የተሻለ ሰው ለመሆን እንጂ የሆኑ ሰዎችን ለማበሳጨት፣ የሆኑ ሰዎችን ለማናደድ ከነሱ አንግል መሆን የለበትም። ስለዚህ ስሜ ግጥም ትንሽ ሞድፍ ያደርጋት። እሺ፣ ከራስ አንጻር ትላንት እንደዚህ ነበሩ፣ ተለውጫለሁ፣ አድጌያለሁ፣ ሌሎች ይረዳለሁ፣ ሌሎች ይለውጣለሁ የሚል መንፈስ አድርገው። እናመሰግናለን። እሺ፣ ወደ ውጤት እንሄዳለን። አነቃቅቶኛል። አመሰግናለሁ። በጣም በጣም አመሰግናለሁ። አነቃቅቶኛል። በጣም ነው የማመሰግነው። በጣም እኔ አላነቃቃኝም። አመሰግናለሁ። በጣም እኔም አላነቃቃኝም። አንተ ትልቅ ነገር ከገላን ይዘህልን መጣህ፣ ባዶ እጅህ ልንሸኝህ ደግሞ እኛ ፈቃደኛ አልሆንም። ስለዚህ የቴሌግራም ፔጅ ላይ የኔ ስልጠናዎች አሉ። ከትምህርት ትርፍ ሰዓት ሲኖር መሀል መሀል ላይ ፕሮግራም እያደረግ ታዳምጣቸዋለህ። በጣም ነው በጣም ነው የማመሰግነው። ገላን ነው ቀጥታ የምትሄደው? አዎ፣ ከክላስ ነው የመጣው። ከክላስ ነው የመጣው። እንግዲህ ጠዋት ነው፣ እስክትሄድ ድረስ ምሳ ሰዓት ይደርሳል። እኔ ደግሞ አንድ ካልዲስ ገብተህ ምሳህን በርገር ምናምን እንድትበላ በባዶ እንዳትሄድ አደርጋለሁ። እኔ ደግሞ እንግዲህ ትምህርት ቤት መጣና አንተንና ጓደኞችን ኢንስፓየር አደርጋለሁ። ስልኬን ተቀበልና ከፕሮዲሰሮቹ ደውልልኝ። ቆንጆ የሆነ ጊዜ ይኖረናል ብዬ አስባለሁ። እንዲሁም ጥሩ ይሄንን ግጥም ይሁን እዛ መድረክ ላይ ከኔ ጋር አብረት አቀርባለህ። ቴንክ ዩ ሶ ማች። አንድ ነገር ላስቸግርሽ ነበር። ሚስጥር ነው ማፈቅራ ሴት አለች እና ቆንጆ ግጥም ላስቸግርሽ። ፍቅር ሲመጣ ቡና እኔ አራተኛ ክፍል እያለሁ የፍቅር ታሪክ የልንገራችሁ ትምህርት ቤት አንዳንዴ በቃ የተበጠሰ ሲፐር አድርጌ ነው የሄደው። እግሬ አልታጠበም፣ ወዝ የለኝም ምናምን። ልጆች ሁሉ ሲጫወቱ አልጫወትም፣ ቁጭ ብዬ ላይፍ ነው ፊገር አውት የማደርገው። አንድ ቀን ያለ ወትሮዬ ከጓደኞቼ ጋር ኳስ እየተጫወትኩኝ ኳሷን ሲጠልሷ ጥር እያለች አራተኛ ክፍል ነው ባንዲራው ጋር የሆነ ሲሚንቶ አላደርቆ ምንም የሚደረግበት እሱ ጋር ሄደች። ኳሷን ተከትዬ ሲሄድ የሆነ ልጅ ቁጭ ብላ ቀይ የምታምር ውስጥ ቀይ ሴት ይወዳል ስትጽፋ የሆና ምን ሆነሽ አልኳት። ጠንቋት ጋሞኛ የቤት ስራ ተሰጥቶን በጣም ፈርቻለሁ። አስተማሪያችን ከረብት በኋላ ገባ ይኮረኩመን አለች። ጋሞኛ ጋሞኛ ማለት እንደ ያደግኩበት ብዬ መልሱን ጅምር አጣርቼ አምስቱን ሰራሁላት። ቢካም ፍሬንድስ ወዲንጆ ሲገረፉ አልተገረፉ አያችን ጓደኛ ያለች በረፍ ትመጣለች። ሂሳብ ስሰራላት እንግሊዝኛ ስሰራላት ስሰራለ አለም። ከዛ የሆነ ጊዜ ደብዳቤ ጽፋ ሂሳብ
መጻፍ ውስጥ አስቀምጣ አላከችልኝ። ሲሄድ ማን ይዞ አላችሁ ነገር መጻፍ ውስጥ የሆነ ነገር አለሽ አለች። ሂሳብ መጻፍ ይዘኛል አራተኛ ክፍል አላስ ይላል። ምስ ለማንም እንዳታሳይላል ወደ ጓሮ ግልጠር ያነባለሁ። እኔ አዲስ አበባ ልሄድ ነው እና አንተ በቃ ጥሩ ልጅ ነህ እንዲህ ብዬ እወድሃለሁ አፈቅርሃለሁ። አራተኛ ክፍል አራተኛ ክፍል ልቤ ተንተከተከ ማላውቀው ስሜት እና ፖስታ ሲሰራ ትዝ ካላችሁ ሲጣጣፍ ምትቆረጥ ወረቀት አለች። ወረቀቷ ላይ ጻፍ ጻፍ አድርጌ እኔ ወድሻለሁ እና ቤ ልብ አረኩኝና በጦር ወጋውና የህንድ ፖስታ ነበር ያን እግር ኳስ እንጫወትበት የሻሩክን የሆነች ልጅ እንዲህ ተያይዘው አድርጌ እንግሊዝኛ መጽሐፏ እኔ ጋር ነበር አድርጌ ሰጠዋል። እነሱ ክፍል የሆነ ልጅ ማሪሷ አረኝ ነው ተፈልገው ይስል አንተ የጻፍከው ደብዳቤ እኛ ክላስ ተነበበ አለ። ፈቲያ ምናምን ደስ ብሏት አንብባ ለሰዓዳ ስታቀብል ሂሳብ አስተማሪ ቀምታ ወሰደችና እኔም እንዳንቺ ምናምን ምትለው እንዳለ ተነበበ ተነበበ አሁን ተነበበ። መጣች አስተማሪ ሂሳብ አስተማሪ ና ማን ይዛል ሽቶ ና ና ደፋር ምን ብላ በጣ ተባልኩኝ። ትቸር ታፈሰ ይባላል ትቸር ጌቷ የሚባል ባለርዕሰ መስተዳድር ቁጭ አለና ትንሽ ቢሮዎች እስከባ ሰና ዋርተን ጠይቀን ትወድሃለች በጣም ነው የምትወድህ። ትቸራው ጎበዝ ተማሪ ነው እሱ እኮ ማለት ይረሳ ይረ ይመስላል ይሰራልኝ ማለት ትላለች። አያታለሁ ፊቷ ቀይ ነው ቀይ ቲማቲም መስሏል። ለምንድን ነው የጻፍክላት ሲለኝ ስለምወዳት አልኩ። ልጅቱ እርፍ አለች። ጓደኞቿ ደነገጡ። ምን አልክ ትወዳታለህ? አዎ እወዳታለሁ አልኳት። በቃ ለምን የሆነ ከሻ ገዝታችሁ አንድ ላይ አትኖሩ ምናምን አላስተማሪ ቃል ነበር። እሷ ምን አለች? ኖ ጎበዝ ተማሪ ስለሆነ ዝም ዝም ያላት እናንተ ሂዱ አንተ ጋር እሷ እንደ ህፃን አድርጎ ምንም ተሸውዳን ምናምን ብሎ እሷን ወሰዳል ሄደች። ማን ያዘዋል ጋር ሰውየው ሲኦር ሴጣን ሆነ። ነገ ወላጅ አምጣለኝ ትቸር እኮ ስል ይኸው እግዚአብሔርን አሁን ያመኛል። ላስቲክ አንስቶ አናቴ አንዱ ያደረገኝ ኖርማል አስተማሪ የኔ ክላስ አስተማሪ አይደለም የያዘ የእሷ ክላስና ዳይሬክተር ነው። ስለዚህ ሁሌ ዴይ ቱ ዴይ ክላስ ሲመጣ ማገኘቸው ሰዎች አለ። ስለዚህ ወላጅ ሳላመጣ መማር እችላለሁ። አይቱ ከነዘር ሚስክ እየተደበኩኝ ስማር እየተደበኩኝ ስማር አንድ ቀን ያሰኝ አሁንም ለማከክ የማይመች ቦታ ይዞ እዚህ ጋር እግዚአብሔር ወይ እንዴት እንደተቃጠልኩኝ ወይኔ እንዴት እንደተቃጠልኩኝ። ግን አሁንም ወላጅ አላመጣሁም። በህይወቴ በጣም ካጠናሁባቸው አመታት መካከል ያ አመት በጣም ወሳኝ ነው። ሾፋ ቆንኩኝ ክላስ ገባለሁ እወጣለሁ ክላስ ገባለሁ እወጣለሁ ክላስ ገባለሁ እወጣለሁ ሳይታወቅ ትምህርቱ አለቀ። አምስተኛ ነበር አራተኛ ክላስ ወጣሁት ገልብቼ አንደኛ ወጣሁ። የሚገርማችሁ ነገር ካርድ ሲሰጥ ዳይሬክተሩ ነው የሚሰጠው እየጠራ ማኔዝ ዋልሸቱ ከአራተኛ ክፍል አንደኛ አምስተኛ ነበር አንደኛ ማለት ነው። ከሱ ነው ካርዱን የወሰድኩት። ምንድነው ልጅቱ የወላጆች ቃል አይናችን እያየን ተለያየን። ከዛ በኋላ ተገናኝተን አናውቅም። ሜይ ቢ ዶንክቲ የሚታይ ከሆነ ትረሳዋለች። አክቹዋሊ ፈቲያ ነው ፈቲያ ነው ስሟ። አሚን አራዳ ክላስ አራዳ ቀይናት ቀይናት ይህን አግብታ ወልዳም ሌላ ነገር ላ ሊሆን ይችላል። ግን ብዙ ሰዎችን በህይወት አግኝቻለሁ፣ ፈቲያን አላገኘሁም። ስምሽ ማን እንበል? እውነት ሻል ጥበቡ እባላለሁ። ከሐዋሳ ነው የመጣሁት። ለዚህ ውድድር ነው ከሐዋሳ የመጣሽው? አዎ። ብራቮ። ሐዋሳ የመንግስት ሰራተኛ ነኝ። የራሴ የግል ቢዝነስ ነበረኝ፣ ምግብ ቤት ነበረኝ። ጥሩ እየሄድኩኝ ነበረ እና በመሀል ያው የፍቅር ህይወት ጀመርኩኝ። ትዳር ተጀመረ። ቀስ በቀስ ቢዝነስ ይፈል አደረገ። ምክንያቱም ምርጫዬ ልክ አልነበረም። የትዳር ምርጫዬ የተሳሳተ ነበረ እና ወዲያው እንደገባው ወዲያው መፍታት የሚለው ነገር አለ። የማህበረሰብ ተጽዕኖ ከወለድኩም በኋላ ሁኔታዎች በጣም ነው የተባባሱ የሄዱት እና እውነትን እስከማጣት ድረስ ያቺ ጠንካራዋን እውነት እስከማጣት ሞራልዋን እስክታጣ ስብዕናዋን እስክታጣ ማንነቷን እስክታጣ ድረስ እና ምን ማድረግ አለብኝ ብዬ አንድ ቀን መስታወት ፊት ቆምኩኝ። አንቺ እውነት ነሽ አልኳት። እውነት አንቺ እውነት ነሽ? የትላንትናዋ እውነት ነሽ? ህልም ያለሽ እውነት ነሽ? ያቺ ጠንካራ እውነት ነሽ? ተናግረሽ የምትረችዋ እውነት ነሽ? ፍርሃትሽ የማህበረሰብ ተጽዕኖ ነው? ፍርሃትሽ ኢኮኖሚካሊ ጎዳለሁ? ፍርሃትሽን ተጋፈጭ፣ የዛን ጊዜ ማሸነፍ ትችያለሽ ወሰንኩኝ። እና ከዛ በኋላ የመጡ ቻሌንጆች ነበሩ፣ በጣም ከባድ። በህይወቴ በጣም ቻሌንጅ ቢኖርም ደስተኛ ነኝ። ከፊቴ ላይ የሚጠፋ ፈገግታ የለም። ዋናው ነገር ወደፊት መመልከት ነው። የ11 ሰዓቱ ጨለማ በጣም ከባድ ነው። ከዛ በኋላ ግን
12 ሰዓት 12 ተኩል ያልክ ስትል የምታምር ፀሐይ ነው የምታየው። ማሸነፍ ማለት ፍርሃትን ተጋፍጦ መውጣት ነው። ስለዚህ እዚህ ጋር መቅረብም በራሱ ማሸነፍ ነው። ወብ የሆኑ የመብራት ጌጦች፣ የግድግዳ ወልፔፐሮች፣ የቤት ማሞቂያና ማቀዝቀዣዎች፣ የተለያዩ የኤሌክትሪክ እቃዎች ከዊኬር ላይት። ዛሬ የመረጥሽው የንግግር አርዕስት ምንድነው? በጥላቻ የሚናድ ግንብ የለም፣ በፍቅር ደግሞ የሚፈርስ ቤት የለም የሚል። እኛ የአመለካከታችን ውጤት ነን። እይታችን ጥላቻ ከሆነ የምናደርፈው ያንኑ ጥላቻ ነው። ብሮ ጨለማን ትወደዋለህ? ነገር ግን ጨለማን አትጥለው። ምክንያቱም ጨለማ ባይኖር ኖሮ የብርሃንን ውበት ከምን አንጻር ታደንቀው ነበር። ስለዚህ ጨለማን አትጥለው። በህይወት ውጣ ውረድ ውስጥ የሚያጋጥሙን ፈተና፣ አሁናዊ ሁኔታችን አትጥለው። ልክ እንደ ጨለማ ነው። መውደቅን፣ መፈተንን፣ መቸገርን፣ መራብ መጠማትን አትጥለው። ችግርክ ባለውለታክ ነው። ህይወትም የምትፈትነን በአለት ላይ የተመሰረተ ከብረት የጠነከረ ማንነት እና የስብና ግንባታ እንዲኖረን። ለምሳሌ እዚህ ጋር 100 ብር ይዣለሁ። ይህ 100 ብር ሲታተም ዋጋው 100 ነው። ነገር ግን ይህን 100 ብር በጨለማ ክፍል ውስጥ ባስቀምጠው መቶነቱን አይቀይርም። ቢያረጃ 100 ብር 50 አይሆንም። ይህ 100 ብር ብጥለው ዋጋውን አይቀንስም። የኛ ዋጋ በመውደቅ በመነሳታችን ሳይሆን አንድ የታተመ ዋጋ አለን። ያ ዋጋ ደግሞ ዓለምን የሚገዛ ዋጋ ነው። ጨለማችንን ለመግፈፍ ዛሬ ላይ ለብርሃን ተስፋ ሆነ ለብርሃን መፍትሄ ሆነ መስራት ይጠበቅብናል። አመሰግናለሁ። ተፈጥሯዊ የሆነ ምንም ፖሊሽ ያልተደረገ የራስሽን ነገር እያየሁኝ ነበረ ውስጡ። ስለዚህ ዛሬ ደግሞ በደንብ ፓወር መጨመር ይፈልጋል፣ ኢነርጂ ይፈልጋል፣ ጉልበት ጀምሮ እስከሚጨርስ እያደገ መሄድ መቻል አለበት። ለምሳሌ ምሳሌው አንስተዋጫ። አሁን አንድ ምሳሌ ላሳያችሁ ብትይ ቆንጆ ላትስተሪ ሽጉጥ ይመስለኛል። ኮላሽ በተውር ስታወጪ ማለት ነው። አርስቱና ውስጥ ያለው ኮንቴንት ትንሽ ተለያይቶብኛል፣ ግን እኔ በቃ ይሁን አመኝብሻለሁ። አይገርምም? የኢትዮጵያ ብር ተቀይሯል እንዴ? 200 ብር ውስጥ ይሄ 100 ብር ስትይ እያየሁት 200 ብር ነው። ፈጣን ለብለሽ 200 ብር ይዘነው አለ እኮ ገብቶናል። ግን ሁላችንም አይገባንም። አየሽ፣ አንድ ህፃን ልጅ ቢኖር ወይም የጎዳና ተዳዳሪ ቢኖር ሚስ ያደርገዋል። እንዴች ማብድና ጤናማ አይደለችም፣ እንዴት 200 ብር አወጣ 100 ብር ትላለች? ዘ ሆል ኮንሴፕትሽን ያጠፋዋል። አንዴ ልትሳሳች ትችላለች፣ ሁለቴ ሶስት የደገምሽው ራስሽን የሚመስል ቀለም አለ። ያ በጣም ቆንጆ ነው፣ በጣም አሪፍ ነው። ወደ ውጤት እንሂድ። አነቃቅታኛለች። ደስ አለኝ። እኔንም አነቃቅተሽኛል። ዓለማችን ላይ 7.6 ቢሊዮን የሚሆኑ ሰዎች አሉ። ከነሱ ውስጥ አንዱ አንተ፣ አንቺ፣ እኔ ነን። አሸናፊ ሰዎች በሕይወታቸው ሁል ጊዜ ተሸናፊ ሰዎች ማድረግ የማይፈልጉትን ነገሮች እያደረጉ አሸናፊ ይሆናሉ ማለት ነው። ተሸናፊ ሰዎች ሰበበኞች ናቸው። ሁሌ ምክንያት ይደረድራሉ። እያንዳንዳችን ነገር አይምሯችን ላይ የምንጭ ነው። ሀሳብ የምንጭ ነው። አስተሳሰብ የምንጭ ነው። ማንነታችን ነው። ማንነታችንን የሚወስ ነው። እቺ ቀለበት ማለት ከአፈር ተነስታ ነው ስንት ነገር ሆና ብዙ ፕሮሰስ ውስጥ አልፋ በእሳት ተቃጥላ ብዙ ነገር ሆና ነው። ዛሬ ግን ያው የምትሰጠው ትርጉም ራሱ የተለየ ነው። ስለዚህ የኔ ህይወት ክቡር ነው። የኔ ህይወት ማለት እቺ ቀለበት ማለት ናት። ይሄ ልጅማ ይኖርበት ይሄ እሱ የለበት ምን ፊት አለ? ዙር እስኪ። አረ ፍፄ በጭንቅላቴ ላይ አትራመድብኝ። ያው ማነዞ አይደለም ተከራለ። አረ እንኳን ማለት ደስ ይለኛል እኮ ወንድሜ ነው። እንኳን ይደያል እኮ። አይ ማንተን ነው እኮ ቢዝነሱን እንኳን ተበለው እኮ ፍጽይ። የትኛው ነው እንደው አንተ የመከርከኝን ብሰማ ይሻለኛል። እኔ እኮ ንባረባለው ምናምን ብያል ነበር እንዴ? ከምን ይወረባ? እሾኩ ነው ወጉኛ እንዴ ከኔ ጋር የሚደራጁት?
ንቦቹ ናቸው ወይስ ፓርትነሮች? አረ ሰው ሾክ ነው ወጋኝ ፍጽዬ እንዴት እኔ በቃ ምን ልበል ያነቦት እንባ ማለት ነው 1000 ዋት ይወጣው ነበር። ምን ሆነ ተደራጅታችሁ ጀመራችሁ ንብ? ይሄው ተነጋግረን ተደራጅተን ማለት ነው ተደራጀን 10 ሆናችሁ ተደራጁ ቦታ ይሰጣችኋል ንብ ይሰጣችኋል ተረባላችሁ አባም አለ ምንም ነገር አለ ብሎ መንግስት አደረጀ 10 ሰበሰብኳቸው እንዳለ አንተ ማን ሰብሳቢ አርገ ገነ ካሁን ሰብሳቢ ነኝ እኔ እኔ ነው የሚሰሙኝ እኔ በፍቅሬ በርብቃ ጉዳይ ፈምሻለሁና እሱ ይሰብስብ ተብዬ ጀመርኩ ደኔ ከዛ ለጸድ ሁሉ ቃል ገብቼ ነው ነበር ዛሬ እንኳን መጣጤም ነው ማለት ነው ማርድ ሰጣት ነበር እሺ ከዛ ምን ቢል ጥሩ ነው አንዱ ናስለው የለም 10 አይደል እኔ ተደራጀ ነው እዛ ደግሞ ለመፈረም 10 ሰው መገኘት አለበት አንድ ሰው ከጎደለ አይቻልም ቢሞት እንኳን አስነስተው ናት ባላለ ለምን ነው ጭስ ጭስ ጫሱብኝ እንኳን ምንሽ ከየኒ ሰበሰብካቸው ነው ተደራጅ አትታወቁም እንዴ እኔማ የጭንገላ ጨዋታ ጫወታለሁ ብዬ ሰፈር ተጫወቱብህ አረ ተጫወቱብህ ትላለህ እንጂ ሁለተኛ ነው አልኩት እኔ ፍጽዬ ከሰው ጋር መስራት ጻዲ ጥሩ እንኳን ነበር እንኳን ከሰው ጋር ብትሰሪ አልኩሽ እንኳን አይጨበጡም ጉም ናቸው እኔ 12 ሰዓት ተነስቼ የቀጠርኳቸው ቦታ ሄጄ ቆሚያለሁ ስጠራው አንዱ ታምም ያለው ይልሻል አንዱ የፍቅረኛ እኛም እንኳን ስለ ፍቅር ይደን አልተሳካልንም ፍቅር ጓደኛ ምን አለኝ ይልሻል አንደኛው አንዱ እናቴ ታማለች ይልሻል አንዱ ወንድሜ ታማል እንዴ አስሩ ማሽከረከ ዘጠኝ ውስጥ ጨብጣው አንዱ ይበተናል ስለዚህ ምን ይሻላል አሁን በቃ እናንተ ምጃችሁን አንሱልኝ ማን ነው? ነብዩ ዳንኤል ባላለሁ። ሰፈሬ ቦሌ ቡልቡላ አካባቢ ነው። ለምንድን ነው እዚህ ምድርስ መግባት የፈለከው? ሸከማቅ ላይ ትውልድ መሆን ፈልጋለሁ። እንደኔ አመለካከት በዚህ ምድር ላይ ህልሙን የሚያጨናግፍ ሰው በመድራዊ ወንጀለኛ ነው። መንፈሴ ደግሞ አጥያተኛ ነው። ምክንያቱም በሱ ህልም ውስጥ ብዙ ህልሞች ይፈጠራሉ፣ ብዙ እንጀራዎች ይፈጠራሉ ብዬ ስለማሰብ። ለዚህ ምናልባት እኔ የምናገረው ንግግር ለአንድ ሰው አንድ ጠጠር ዋጋ ልትኖራት ይችላል ብዬ ስለማሰብ። የነገር ረሰ ምንድነው? በትንሽ መሬት ላይ በዘራ ትንሽ ፍሬ ብዙ ምርት አጠብቅ። ገበሬዎች ፍሬ ይዘራሉ። የሚዘሩበትን ቦታ ግን ያውቃሉ። ገበሬዎች ፍሬ ከዘሩ በኋላ ይንከባከባሉ። መች እንደሚያብብ ያውቃል። ዛሬ ስለዘሩ ሳይሆን የምናወራው አንድ በጣም ድንቅ ወጣት ከትላንት ወዲያ የተዋወቅኩት ልጅ አለ። ለፍትህ ብሎ መንቀሳቀስ አይችልም። ሽንቱን መቆጣጠር አይችልም። ነገር ግን ህልሙን የሚያሳካ ደራሲ ነው። በዘመናችን አመስጋኞች ስንሆን ፍሬያችን ልምላሜ ውስጥ ይሆናል። ምክንያቱም ስናመሰግን ይቅር ባይ ስንሆን ብዙ ሰዎች ሊያዳምጡን፣ ብዙ ሰዎች ሊማሩብን ፍላጎት ይኖራቸዋል። ይህ ወጣት ምን አለ መሰላችሁ? እኔ ይቅር ያልኩት ተጸጽቶ ይቅር በለኝ ያለኝን ሰው አይደለም። እኔ ይቅር ያልኩት በድሎኝ በድሎት እየኖር ያለውን ሰው። እኔ ይቅር ያልኩት እንዳልኖር ህይወቴን የነሳኝን ሰው። ገበሬ ወቅት አለው አይደለ? ሲዘራ አንዴ ከዘራ በኋላ ቤቱ ተቀምጦ ተኝቶ ከዛ በኋላ ፍሬ ሲያፈራ ማጨድ ይችላል? አይችልም። ጊዜውን ይጠብቃል፣ ይንከባከባል፣ ይኮተኩታል። አይደለ? ምን ያህሎቻችን ነን በየቀኑ እጃችን የሚሰራው? ብዙ ጊዜ እናደርጋለን ጥንጥዬ ጠጠር እንጥልና ያቺ ጠጠር ፍሬ አፍርታ ውጤት እንድታገኝ እንፈልጋለን። ምን ያህሎቻችንን ጧል ተነስተን በፕሮግራም እየተመረን ያለ ነው? ወይስ ሱሪ አጥልቀን እንወጣለን ማታ ሱሪ እንወልቃለን? አለቀ ህይወታችን እንደዚህ ነው? አይደለም። ህልም አለኝ ብለን ስናስብ ዛሬ ላይ ኮትኩተን የምንተክላቸው ፍሬዎች ዘሮች እንክርዳድም ይኖርባቸዋል። ብዙ ጊዜ ሽንፈት የሚመጣው ትንሽ ነገር እንሞክራለን፣ ትንሽ ነገር እናቀዳለን፣ ትንሽ ነገር እንጥርና አይ ሞክሬው ነበር ለኔ አልተፈጠረም፣ አይ ሞክሬው ነበር ለኔ አልሆነም፣ አይ ሞክሬው ነበር ግን አለ፣ በዙሪያዬ ቤተሰቤ ጓደኛዬ ሁሉ ነገሬ ተቃርነውኛል እንላለን። ግን ዘሩን መጨረሻ ላይ ለማግኘት እንክርዳዱንም ጭምር እየተንከባከብን መጨረሻ ላይ መለየት ምን ይችላል?
ساعت مدرك اياز بتاعهم بس ميلو تقطاطروال فجكتا نبر ايچنقن فيتك دس يلال بتاعهم انرجيهم بتاعهم دس ميلو سمايله بتاعهم دس يلال ساتود بغنتي تكيه نبر سايه يا نبرو ከዛ በተረፈ ግን አርስቶች ሰፉብኝ በትን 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 አሉ ለኮሙኒኬሽን ለተፈጠርከ ያስታውቃል ግን ላይክ አልተጠቀምከበት ርስም ነበር የነበረው በትንሽ መሬት ላይ በዘራው ትንሽ ፍሬ ብዙ ምርት አጠበ እሱን ግን አውርተሃል አላወራው እዚህ ጋር ጥሩ ነው አልክ መጥፎ ነው አልክ ይሄንኛውን ሳይድ አወራው ይሄን ሳይድ ሳም አይ ዋዝ ኤክስፔክቲንግ እዚህ ጋር ምን ሊል ነው ያልኩኝ ህልሙን የሚያጨናግፍ ብቻ ሳይሆን ኃጢያተኛ ጊዜንም በአግባቡ ማይጣቀም ሰው ኃጢያተኛ ወደ ነጥቡ እንሄዳለን እንግዲህ እሺ አነቃቅቶኛል ኤልዳና አነቃቅቶኛል አላነቃቃኝም አነቃቅቶኛል ዮሐንስ ለማ ባላል ካምቦ ነው የመጣሁት ምንድነው የምትሰራው በሶፍትዌር ኢንጂነሪንግ ተመረቀ አሁን ፕሮጀክት ማናጀር ነኝ አንድ ድርጅት ውስጥ ተፈትኝ ያለፈት የምትለው ፕሮብለም እንደነበር የሶስተኛ አመት ተማሪ ይያለው አራት አመት ነው አጋጣሚ ነው የተማርኩትና ሶስተኛ አመት ይያለው ቲቪ ታመመኝ ነበር አጋጣሚና ያው በተሰበረ ይለበት በጣም እንከብካቤ የሚፈልግ ነገር ነበርና ጓደኞቼም ቤተሰቦቼም ሁሉም አካባቢ ላይ ያለን ሰው አቋርጬ እንደምሄድ እርግጠኛ ነበርኩ ምክንያቱም መዳኒቱን ሶስት ዲጥለኝ ነበርና እና በዛ ሰዓት ላይ ብቻዬን ቁጭ ብዬ ለራሴ ምነገረው አንድ ነገር ቢኖር ውስጥ ላይ የተቀመጠ የሆነ ነገር አለ ያ ነገርን እንድታወጣት ለሚፈልግ ነው እግዚአብሔር ይሄንን ነገር በዚህ ሰዓት ያመጣብን ነበር በትክክልም በሰዓቱ ከዛ በፊት ከነበሩ ግሬዶች በበለጠ አሪፍ የሚባል በጣም አሪፍ የሚባል ግሬድ አምጥቼ ነው ያንን ሲምስተር ያለው የተዘጋጀበት የንግግር ርዕስ እንደም ያው እንደምታዩት ለሁላችሁም የሚሆን ስጦታ ነው ይዤላችሁ የመጣሁት አንድ ወጣት በህይወቱ በጣም ከባድ የሆነ ፈተና አጋጥሞት ከዛ ህይወቱ ውስጥ ለመውጣት እየተጣጣረና ከዛ ችግር ሊያስወጣው የሚችል የሆነ እድል ያፈልገ ባለበት ሰዓት በአጋጣሚ የሆነ ወዳጅ ወደሱ በመምጣት በመጠቅ ላይ የታሸገ ስጦታ ይሰጣል ታዲያ ወጣቱም እጅግ ደስ ብሎት ከተቀበለ በኋላ ስጦታውን ቤቱ በመውሰድ በክብር ያስቀምጣል ከዛም ለችግሩ መፍትሄ ወደ መፈለገው ይመለሳል ታዲያ በቀጣይ ቀንም ያወዳጁ እንደገና ሌላ ስጦታ ይሰጣል ተቀባዩም እንደገና ስጦታውን ተቀብሎ ደስ ብሎት ወደ ቤቱ ሄዶ ስጦታውን በማስቀመጥ ለችግር ህይወቱ መፍትሄ ወደ ማፈላለግ ጉዞ ይመለሳል ታዲያ ያወዳጁ በተመሳሳይ መንገድ በየለቱ ስጦታውን መስጠት ቢቀጥልና ተቀባዩም ስጦታውን እየወሰደ ከፍቶ ከመጠቀም ይልቅ ቤቱ እየወሰደ ቢያስቀምጠውና በችግር ህይወቱ ላይ ትኩረት ማድረግን ቢመርጥ የዚያ ወዳጁ ስጦታ በዚህ ሰው ህይወት ውስጥ አንዳች የሚያመጣው ለውጥ ያለ ይመስላችኋል ለችግሩ መፍትሄ የሚሰጠው ይመስላችኋል በፍጹም ሊሰጠው አይችልም ምክንያቱም የዚያ ወዳጁ ስጦታ ምንም የማይጠቅም ከንቱ ነገር ስለሆነ ሳይሆን ተቀባዩ ስጦታውን ከፍቶት ውስጡ ያለውን ነገር ከመጠቀም ይልቅ ስጦታውን ትቶት ችግሩ ላይ ትኩረት ማድረግን ስለመረጠ ምን አይነት ሞኝ ሰው ነው አያችሁ የብዙ ሰዎች ህይወትም እንደዚህ ነው ብዙ ሰዎች በህይወታቸው ላይ የተለያየ አጋጣሚ ላይ ችግር ሲያጋጥማቸው ከዚያ ችግር ውስጥ የሆነ መንጥቆ የሚያወጣቸው እድል እንዲመጣላቸው ይመኛሉ ግን ስጦታውን ከፍቶ እንዳላየው ሰውዬ ሁሉ እነዚህም ሰዎች ከፍቶ ያላዩት አንድ ትልቅ ስጦታ ተሰጥቷቸዋል ያም ስጦታ ዛሬ ይባላል እያንዳንዳችን አዲስ ቀን ለመጀመር ከእንቅልፋችን የምንነቃበት ማለዳ ያ ከፈጣሪያችን የተቀበልነው አዲስ ስጦታ ነው ታዲያ ያንን ስጦታችንን ከፍተን ውስጡ ያለውን ነገር በምንፈልገው መንገድ መጠቀም የኛ ምርጫ ነው ታዲያ ያንተ ምርጫ ያንቺ ምርጫ ምንድነው ዛሬ ላይ ሆነ ህይወትን የነገው ማንነት ለመገንባት መሮጥ ወይስ ትናንትናን ያሳብክ ተከዘ መቆየት አየህ ትናንትና ያለፈ ታሪክ ነው ነገ ደግሞ እንዲኖር የምትታለመው ህይወት ነው ግን ዛሬ ከፈጣሪ የተቀበልከው ስጦታ ነው ያ ደግሞ አሁን ነው ስለዚህ ተማሪው በትምህርት ላይ አዲስ ውጤት ማስመዝገብ ትፈልጋለህ እንግዲያው ስጦታህን ክፈተው ሰራተኛ በመስሪያ ቤት ላይ ልዩነትን መፍጠር ትፈልጋለህ እንግዲያው ስጦታህን ክፈተው በቤተሰብ ላይ በፍቅርና በደስታ የተሞላ ማንነት እንዲመጣ ትፈልጋለህ ስጦታውን ክፈትና ተጠቀምበት ሀገርን ትወዳታለህ
ሀገር እንድትቀየር እንድትለወጥ ከፍ ያለች እንድትሆን ትፈልጋለህ? እንግዲያውስ ከዛሬ ጀምሮ በእያንዳንዱ ማለዳ ከእንቅልፍ ስትነቃ ስጦታህን ክፈትና በትክክል መስራት ያለብህን ነገር በትክክለኛው ሰዓት ስራበት። ምክንያቱም ዛሬ ያንተ ስጦታ ነው። አሁኑኑ ጀምር። የዚህ ውድድር ስጦታ ነው አንተ ራስህ። ብዙ ቀን ዛሬ ያማራል ብዙ ሰው ማለት ነው። አንተ ግን ዛሬ ስጦታ መሆኑን በደንብ ለብዙዎች ለሺዎች ለሚሊዮኖች አስረድተሃልና በጣም ነው ወደድኩት። በጣም ምርጥ ነበር ምርጥ ነበር። ምንድነው መሰለህ አንተ ውስጥ የወደድኩት ያስገረመኝ ነገር የምሳሌህ ጥያቄ ጫሪነት ነበርውና ጥያቄ የጫር እንድንከተለ ታረግን ነበርና ያ ደግሞ ሄዶ ስጦታው ዛሬ መሆኑ በጣም አስገርሞኛል። ብዙ ሰው የዛሬን ጉልበትና ፓወር አይረዳም። የሆነ ቀን ከነገ ወዲያ የሆነ ቀን ቀኑ ይመጣ ነው ይመስለው። ስለዚህ ዛሬ እንደዚህ አሳምረ ሸሙነ አሽሙንሙነ አሳምረ ቆንጆ አርገ ስላቀረብክ በጣም ደስ ብሎኛል። ተባረክ። እሺ ወደ ነጥብ እንሄዳለን። እሺ በጣም ምርጥ ነበር አነቃቅቶኛል። እኔንም አነቃቅቶኛል። ትንሽ ግራ ተጋብቻለሁ ግን አሚን እንደዚህ በመፍረድ አልቻልኩ ግን አነቃቅቶኛል። በጣም አነቃቅዘኝ። እንኳን ደስ አለህ። ቀጣይ ዙር ላይ እንገናኝ። ጠቅላይ ሚኒስትር ሆናለሁ። ልክ አንድን ህፃን ልጅ ተንከባክበን የሚገባው ነገር ሰጥተን የሆነ ሌቭል ላይ እንደምናደርሰው እኛም ውስጥ ምንም ነገር የማያውቅ ግን የሚያውቅ የሚመስለው የሆነ ህፃን አለ። ወንጀል እኮ ነው ብትታሰረስ? ምን ማን ነው የሚያስረኝ? ተከታተለኛኝ። ተከታተለኝ ካላይ ጀምሮ እንኳን ልኝ አልኩኝ። ክራይ ይፈልጋሉ? ይህ ዋሳ ስቱዲዮ ነው። ይምጡና ያሻውቱን ፕሮግራም በተዋበው ስቱዲዮአችን ይቀርጹ። የማይረሳ ጊዜዎትንም ከዋሳ ፕሮዳክሽን ጋር ያሳልፉ። ጥንቃቄ ለገነቡት ቤትና ግቢው ተጨማሪ ግርማና ድምቀትን የሚያላብሱ ልዩ ልዩ መብራቶች፣ በከፍተኛ ወጪ ላነጹት ህንጻና ቢሮ የሚመጥን መልከ ብዙ ብርሃን ከዊ ኬር ላይት፣ የተለያዩ አይነት የቤት ውስጥና የውጭ ውብ የሆኑ የመብራት ጌጦች፣ ስዊች፣ ሶኬትና ብሬከሮች፣ ዘመናዊና በቀላሉ መንቀሳቀስ የሚችሉ የቤት ማሞቂያና ማቀዝቀዣዎች፣ በጥራታቸው የተመሰከረላቸው ኦሪጅናል የሆኑ የተለያዩ የኤሌክትሪክ እቃዎች ከዊ ኬር ላይ። ኬርላይት አድራሻችን ቁጥር 1 ኡራኤል ኤቢዞን ገበያ ማዕከል ምድር ላይ የሱቅ ቁጥር 102 እና ቁጥር 2 ኡራኤል ቀደም ሲል ገቢዎች የነበሩበት ህንፃ አንደኛ ፎቅ። ዊ ኬር ላይት ሆም ኦፍ አርት። የኑሮ ውድነት እንደ ሳስ ሲገርፈው፣ የጦርነት ቋያ ፍዳ ሲያሳቅፈው፣ ሞት ሰላምታ ሆኖ ደስታ ብዝቶ ሲርቅ፣ ልቦና ተሰብሮ እያነባ ሲስቅ፣ ይሄው ለአገሬ ሰው ደግጣ ደረሰው። የቆሰለው ሊሽር ሰባራው ሊጠገን፣ ያዘነው ሊጽናና ደካማው በርትቶ አዱኛ ሊያቀና፣ አልችል ያለው ሁሉ ራሱ እስኪገርመው፣ ደረሱለት ቃላት ደረሱለት ድምጾች፣ ሀገር የሚያነቁ አንቂ አንደበቶች።
ነሽ የዛሬው ፕሮግራም ይሄን ይመስል ነበር በሚቀጥለው ሳምንት በሌላ ተወዳዳሪዎች እንገናኛለን እስከ ሳምንት መልካም ሳምንት እንወዳችኋለን ባይ ባይ አያ መከበር